በመጨረሻም ሲፈራ የነበረው የአማራ ክልል ውጊያ ሳይጠበቅ ደራ ላይ በኦነግ ሸኔና በፋኖ መካከል መፈንዳቱ ተሰምቷል የኦሮሚያ ክልልና አማራ ክልል አዋሳኝ በሆነው ደራ ወረዳ ከትናንት ጀምሮ በኦነግ ሸኔ ታጣቂ ኃይል ማንነት ተኮር የሆነ ጥቃት እየተፈጸመ ይገኛል ተብሏል ጥቃቱ ከትናንት ጀምሮ በተለያዩ የወረዳው የገጠር ቀበሌዎች እንደተጀመረ አንድ ሀፍታ ያነጋገራቸው የወረዳው ነዋሪዎች ተናግረዋል ጥቃቱን የከፈተው በአካባቢው የሚንቀሳቀሰው የሸኔ ኃይል መሆኑን የሚጠቁሙት ነዋሪዎቹ ጥቃቱ በአማራ ተወላጆች ላይ ያነጣጥሯል ይላሉ ኦነግ ሸኔ የከፈተውን ማንነት ተኮር ጥቃት ሎ በአካባቢው የሚንቀሳቀሰው የፋኖና ና የኦነግ ኃይሎች መካከል ውጊያ እየተካሄደ መሆኑ ተሰምቷል መከላከያ በወረዳው ከተማ የሚገኝ ቢሆንም በተቀሰቀሰው ግጭት ውስጥ ይዘገባ እስከተጠናከረ ሰዓት ድረስ ለግጭቱ ምላሽ አለመስጠቱም እየተነገረ ይገኛል በሌላ በኩል የጠቅላይ ሚኒስቴር አብይ አህመድ ከአሰብ እስከ ቀይ ባህር የተቀኙበት የወደብ ጉዳይ አሁንም መነጋገሪያ አጀንዳ መሆኑን ሲቀጥል ጉዳዩ የኢትዮጵያ መንግስት አጀንዳ መሆኑን የሚያሳብቁ መረጃዎችም መውጣታቸውን ቀጥለዋል ጠቅላይ ሚኒስቴሩ ኢትዮጵያ በውድ የሚሆን በግድ እንደ ኤርትራ ካሉ ጎረቤት አገራት ወደብ ማግኘት አለባት የሚል አጀንዳ ከመፍጠር የቀይ ባህር ጂኦፖለቲካ ጉባኤ አዲስ አበባ ላይ እስከማድረግ የዘለቀ ጥረት ካደረጉ በኋላ ጉዳዩን ዓለም አቀፍ ይዘት ይዞ ከተፍ ብሏል የወደብን ጉዳይ ዓለም አቀፍ አጀንዳ አድርገው ይዘው ብቅ ያሉ የኢትዮጵያ መንግስት አንድ አምባሳደር ሲሆኑ ይኸውም ሀያላን አገራት ኢትዮጵያ ቋሚ የባህር በር ሊኖራት ይገባል የሚል እምነት አላቸው የሚል ነው በሌላ መረጃ ደግሞ በቅርቡ 200 የሚጠጉ የኢትዮጵያ ወታደሮችን በደፈጣ ጥቃት የገደለው የአልሸባብ አሸባሪ ቡድን ወደ ኢትዮጵያ ሶማሌ ክልል ገብቶ አደገኛ ጥቃት መቃጣቱ ተሰምቷል የቡርኑ አባል አጥፍቶ መጥፋት ጥቃት ለመፈጸም በዶሎ ኦዶ ወረዳ ድረስ ዘልቆ መግባቱም ታውቋል አልሸባብ በሶማሊያ ሰላም ማስከበር ላይ በተሰማራው የኢትዮጵያ መከላከያ ሰራዊት ላይ ከሚፈጽመው ጥቃት በተጨማሪም ኢትዮጵያን ድንበር ጥሶ በመግባት ጥቃት መሰንዘሩን ቀጥሏል ቡድኑ ዋና ማዕከሉን ሶማሊያ ያደርግ እንጂ ኢትዮጵያን የጥቃት ኢላማ አደርጎ በተደጋጋሚ ጥቃቶችን ሲፈጽም ነበርም ተብሏል እነዚህና ሌሎች መረጃዎች በጥንቅራችን ተካተዋል የኦሮሚያ ክልልና አማራ ክልል አዋሳኝ የሆነው አወዛጋቢው ደራ ወረዳ ከትላንት ጀምሮ በኦነግ ሸኔ ታጣቂ ኃይል ማንነት ተኮር የሆነ ጥቃት እየፈጸመ መሆኑን የወረዳው ነዋሪዎች እየገለጹ ነው ጥቃቱ ከትላንት ጀምሮ በተለያዩ የደራ ወረዳ ገጠር ቀበሌዎች እንደተጀመረ አንድ ሀፍታ ያነጋገራቸው ወረዳው ነዋሪዎች ተናግረዋል ጥቃቱን የከፈተው በአካባቢው የሚንቀሳቀሰው የሸኔ ኃይል መሆኑን የሚጠቁሙት ነዋሪዎቹ ጥቃቱ በአማራ ተወላጆች ላይ አነጣጥሯል ይላሉ ኦነግ ሸኔ የከፈተውን ማንነት ተኮር ጥቃት ተከትሎ አካባቢው የሚንቀሳቀስ ና የፋኖና የኦነግ ሸኔ ታጣቂ ኃይሎች መካከል ውጊያ እየተደረገ ነው በትናንትና ሁለት በተጀመረው ጥቃት ቆሮ ግንደ በርበሬ ራቾ የሚባሉ የገጠር ቀበሌዎች ላይ የገባው የሸኒ ኃይል እስካሁን ቁጥራቸው በውል ያልታወቁ ሰዎችን ገድሏል ተብሏል በተለይ በአንዳንዶቹ ቀበሌዎች ላይ በተፈጸመው ጥቃት በርካታ ሰዎች ሳይገደሉ እንዳልቀሩና ጉዳቱ ከባድ መሆኑን ነዋሪዎቹ ጠቁመዋል የተቀሰቀሰው ግጭት ዛሬም የቀጠለ ሲሆን በዛሬው ዕለት ደግሞ ሰለልኩላ ጨካና ሳላይሽ የተባሉ ከተሞች በአካባቢው የሚገኙት ን ቀበሌዎች ጥቃት መፈጸሙ ተነግሯል ትላንት የነበረው ጥቃት ዛሬ ላይ መባባሱን የሚጠቁሙት ነዋሪዎቹ የኦነክሽኒ ኃይሎች በቡድን መሳሪያ የተደገፈ ጥቃት እየፈጸሙ ነው ብለዋል ጥቃቱ መሄዱን ተከትሎ በተለይ በዛሬ ለት የፋኑን ታጣቂዎች እንደሆነ የተነገረላቸው ታጣቂዎች ለኦነክሽኒ ጥቃት ምላሽ እየሰጡ ነው ተብሏል በአካባቢው የሚንቀሳቀሱ የፋኑ ኃይሎች በቅርቡ ከመከላከያ ጋር ሲዋጉ የነበረ ሲሆን መከላከያ የወረዳውን ከተማ ከተቆጣጠረ በኋላ ወደ ጫካ መግባታቸው የሚታወስ ነው አካባቢው ከውጥረት ነጻ ባሉ ሁኔታ የብሔር መልክ ያሉ ግጭት በሁለቱ ኃይሎች መካከል የተቀሰቀሰው መከላከያ የያዛቸውን የቀጠር ቀበሌዎች ለቆ ወደ ወረዳው ከተማ በገባበት ቅጽበትም ነው ተብሏል ታጣቂ ኃይሉ በፈጸመው ጥቃት ከሞቱ ሰዎች በተጨማሪ ጉዳት የደረሰባቸው መኖራቸው የተሰማ ሲሆን ግጭቱ የብሔር መልክ መያዙ የሚደርሰውን ጥቃት አስከፊ እንዳያደርገውም ተሰግቷል ወደ ቀጣው መረጃ ስናመራ ና ቀይ ባህር ጉዳይ የጠቅላይ ሚኒስቴር አብይ አጀንዳ ሆኖ ቀጥሏል የጠቅላይ ሚኒስቴር ዶክተር አብይ አህመድ ከአሰብ እስከ ቀይ ባህር የተቀኙበት የወደብ ጉዳይ አሁንም መነጋገሪያ አጀንዳ መሆኑ ሲቀጥል ጉዳዩ የኢትዮጵያ መንግስት አጀንዳ መሆኑን የሚያሳብቁ መረጃዎች መውጣታቸውን ቀጥለዋል ጠቅላይ ሚኒስቴሩ ኢትዮጵያ በውድም ይሁን በግድ እንደ ኤርትራ ካሉ ጎረቤት አገራት ወደ ማግኘት አለባት የሚል አጀንዳ ከመፍጠር የቀይ ባህር ጂኦፖለቲክስ ጉባኤ አዲስ አበባ ላይ እስከማድረግ የዘለቀ ጥረት ካደረጉ በኋላ ጉዳዩ ዓለም አቀፍ ይዘት ይዞ ከተፍ ብሏል የወደብን ጉዳይ ዓለም አቀፍ አጀንዳ አድርገው ይዘው ትብቅ ያሉት የኢትዮጵያ መንግስት አንድ አምባሳደር ሲሆኑ ይኸው ማያላን አገራት ኢትዮጵያ ቋሚ የባህር በር ሊኖራት ይገባል የሚል እምነት አላቸው የሚል ነው ሃያላን አገራት ኢትዮጵያ የማይቋረጥ ዋስትናው የተረጋገጠና ደህንነቱ የተጠበቀ የባህር በር ሊኖራት ይገባል ብለው እንደሚያምኑ የሚናገሩት አምባሳደር ግሩም አባይ ናቸው አምባሳደሩ ለኢትዮጵያ ፕሬስ ድርጅት በሰጡት መረጃ ኢትዮጵያ በአንድ ወቅት የቀይ ባህር ጠረፍ ተጋሪ ነበረች አሁን ቀጥተኛ የሆነ የጠረፍ ተጋሪ አይደለችም በማለት ከቀይ ባህር ባለቤትነት ወደ ባህር በር አልባነት መውረዷን አስረድተዋል። የኢሳያስ አፈወርቂ አገር ኤርትራ አገር መሆኗን በይፋ አውጃ ከኢትዮጵያ ከተገነጠለች ወዲህ ኢትዮጵያ በአራቱም አቅጣጫ የባህር በር ከሌላቸው ጥቂት አገራት መካከል አንዷ በመሆን የሌሎች አገራትን ወደቦች እየተጠቀመች ትገኛለች ይሁን እንጂ የኢትዮጵያን የባህር በር አልባነት ታሪክ እቀይራለሁ ብለው የተነሱት አብይ ኢትዮጵያ የባህር በር ሊኖሯት ግድ ነው በማለት በመግለጫ ጉዳዩን ወደ ቀፍ መነጋገሪያ አጀንዳ አሳድገውታል እንደ አምባሳደሩ ማብራሪያ ኢትዮጵያ በራሷ አቅም በምታደርጋቸው ትብብሮች የዲፕሎማሲ እንቅስቃሴዎች ራሷን እስካስተዋወቀች ድረስ ተጽዕኖ ፈጣሪ ሀገር መሆኗን አይቀይርም በዓለም አቀፍና በቀጠናዊ ደረጃ ከራሳችን ውስጣዊ ኃይል ጋር ተዳምሮ የአያላንና የትናንሽ አገሮችን የፖለቲካ ፍላጎት ተገንዝበን እኛን እንዲገነዘቡን ካደረግን የባህር በር ጉዳይ በተቻለ መጠን በሚባለው ደረጃ አስቸጋሪ ላይሆን ይችላልም ይላሉ የኢትዮጵያን ፍላጎት በሚያስጠብቅ መልኩ ቀጣይነት ያለውና አስተ ተስማማኝ የባህር በር መውጫ መኖር አለበት ያሉት አምባሳደር ግሩም በዓለም አቀፍ የፖለቲካ ዲፕሎማሲ ጉዳዮች ላይ ኢትዮጵያ በንቃት እየተሳተፈች ነው ይበልጥ ተጽዕኖ ፈጣሪ ለመሆን የውስጥ ግጭቶችን ማስወገድ ይገባልን ብለዋል እንደ አምባሳደር ግሩም ገለጻ ቀይ ባህር ከኢኮኖሚ ከጸጥታና ደህንነት ከጂኦፖለቲካ አኳያ ትልቅ ትርጉም ያለው ቀጠና ነው በየጊዜው እያደገ የሚመጣውን የኢትዮጵያ ኢኮኖሚ በዓለም አቀፍ ደረጃ የሚኖራትን የጂኦፖለቲካ ተጽዕኖ በተለያዩ አገራት በቀጠናው የሚያሳዩትን ፍላጎት በመገንዘብ ኢትዮጵያ በቀይ ባህር ጉዳይ ጉዳይ በትኩረት መስራት አለባት ብለዋል የራሳቸው የባህር ጠረፍ ያላቸው አገሮች በብዙ መልኩ ተፈላጊ ናቸው የሚሉት አምባሳደሩ ንግድን በማሳለጥ ኢኮኖሚያቸውን በማሳደግ የትራንስፖርት ወጪያቸውን ዝቅ በማድረግ በቅናሽ ዋጋ የገቢና የውጭ ንግድ በማካሄድ ተጠቃሚዎች ናቸው ይላሉ በተቻለ መጠን በቀይ ባህር ያለንን እንቅስቃሴ በትኩረት ማየት አስፈላጊ ነው ሲሉ የሚናገሩት አምባሳደሩ የባህር በር መኖርና አለመኖር ዲፕሎማሲያዊና ኢኮኖሚያዊ አንደምታለሁ ብለዋል በአሁኑ ጊዜ በቀይ ባህር ቀጠና ሶስት ነገሮች ለውጥ እያመጡ ነው ያሉት አምባሳደሩ በቀይ ባህር ምዕራባዊ ዳርቻ የሚካሄድ የፖለቲካ ሽግግር መኖር የገልፍ አገሮች በአፍሪካ ያላቸው ፍላጎት መጨመር በተለይ የንግድ ወደቦችን ማግኘት የመግዛትና የመከራየት ሁኔታዎች መጨመርና በቀይ ባህር አካባቢ የሀያላን አገራት ፉክክር ናቸው ብለዋል ይሁን እንጂ ኢትዮጵያ የባህር በር ማግኘት አለባት ሲባል ጉዳዩ ቀላል እንዳልሆነ መገንዘብ ይገባልን ብለዋል አምባሳደሩ የጉዳዩን ክብደት በዝርዝር ባያብራሩም ጉዳዩ ግን በዋናነት ጠቅላይ ሚኒስቴር አብይን ከወዳጃቸው ኢሳያስ አፈወርቂ ጋር የሚያጋጭ እንዳይሆን ከፍተ انيا سجاات فترول በመጨረሻ አልሸባብ የኢትዮጵያ ወታደሮችን ከገደለ በኋላ ወደ ሶማሌ ክልል ዘልቆ መግባቱ ተሰማ በቅርብ 200 የሚጠጉ የኢትዮጵያ ወታደሮችን በደፈጣ ጥቃት የገደለው የአልሸባብ አሸባሪ ቡድን ወደ ኢትዮጵያ ሶማሌ ክልል ዘልቆ በመግባት ሊፈጽም የነበረው አደገኛ ጥቃት መክሸፉ ተሰምቷል የቡድኑ አባል የአጥፍቶ መጥፋት ጥቃት ለመፈጸም በዶሎ አዶ ወረዳ ሊያደርስ በአካባቢው ስምሪ ወስዶ በክትትል ላይ በሚገኘው በአገር መከላከያ ሰራዊቱ መክሸፉ ተገልጿል የሽብር ቡድኑ በዶሎ አዶ ወረዳ በህዝብና በአገር ላይ ጥቃት ለመፈጸም በማሰብ 6 ጀሪካን ተቀጣጣይ ኬሚካል 3000 የብሬል ጥይት በመያዝ በአትፍቶ ጠፊዎች ጥቃት ሊፈጸም ነበር ተብሏል። በግዳጅ ቀጠናው በሚገኘው የመከላከያ ሰራዊትና በዶሎ ወረዳ የጸጥታ አካላት በቁጥጥር ስር መዋሉም ተነግሯል። መከላከያ ሚኒስቴር በስፍራው የሚገኙት ብርጋዴል ጀነራል ጌታቸው ሀብታሙን ጠቅሶ ያወጣው መረጃ እንዳመለከተው የሽብር ቡድኑ ከዚህ ቀደም በአገር ላይ ውድመትና ሽብር ለማድረስ ተደጋጋሚ ሙከራዎችን አድርጓል። የቡድኑ የጥቃት ዓላማ በሰራዊቱና በህዝባችን የነቃቅተት የሽብር ቡድኑ ሀሳብ ሳይሳካ በቁጥጥር ስር ይገኛል የሚሉት ብርጋዴል ጀነራሉ ጥቃቱን ለመመከት መከላከያ ጥብቅ ክትትል እያደረገም ነው ብለዋል አልሻባብ ዋና የትግል ማዕከሉን ሶማሊያ እያደርግ እንጂ ኢትዮጵያን የጥቃት ኢላማ አድርጎ በተደጋጋሚ ጥቃቶችን ሲፈጽም ነበር በሶማሊያ ሰላም ማስከበር ላይ በተሰማራው የኢትዮጵያ መከላከያ ሰራዊት ላይም ከሚፈጽመው ጥቃት ባለፈ ኢትዮጵያን ድንበር ጥሶ በመግባት ጥቃት መሰንዘሩን እንደቀጠለ መረጃዎች ያሳያሉ የተወደዳችው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎች ሰዎቻችን እነዚህን ይመስሉ ነበር ሰናይ ቆይታ